ማታ ስገባ እግሬን አጥቦ ቡና ቀራርቦ እራት አዘጋጅቶ አብልቶ አጠጥቶ የሚያስተኛኝ ባል ካለ ኢንቦክስ አርግልኝ። ገንዘብ ከሌለው አታገቢው። አላገባው ምን ልንበላ ነው? አንቺስ? አንቺስ አራማ እኔ መስራት የምፈልግ ሴት አይደለሁም። ቤት ሰርቶ ካላስገባኝ አልገባለትም። ሊያገባኝም አይችልም። የት ልንኖር ነው? አብደላና አዩ ተደጋጋፊ ነው። ፍቅርና ገንፎ ተኩስኩስ ነው። ከበረዶ የምቀኘው ብዙ ነው። ሰላም ሰላም በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸው ነገሮች ይዤላችሁ መጥቻለሁ ማለት ነው። ዛሬ እስቲ ትንዘና ፈታ እንበል እንግዲህ ወደ ወንዶች ጉዳይ ንግባና ራሳችን ትንሽ እናዝናና ብዬ እስቲ ለየት ያለ ነገር ይዤላችሁ ቀርቤያለሁ ማለት ነው። እንደሚመቻችሁ እርግጠኛ ነኝ። ከወደዳችኋት የተለመደችዋን እንግዲህ ላይክ አድርጉልኝ እላለሁ። አዲስ የሆናችሁ ሰብስክራይብ አድርጉ። ኮሜንታችሁ አይለኝ እያልኩኝ ቀጥታ ወደ ፕሮግራም ልግባላችሁ። መልካም ጊዜ ይሁንላችሁ። ፍቅር ይዞኝ ከአንድ ሰው አይክብሻልኝ ይህን ምክንያት ብለው ዘሩ ከምን ነው አጥንቱ እስከየት ነው ብለው ጠየቁ አይናቸውን አፍጠው እኔስ ምንድን ነው እንዴት ይሄ ሁሉ ሰው ትክክሉን ጥያቄ ማን አይምሮ የሰባረው የእውነት ይወድሻል ለአንቺስ ተነቀቃል ከሚወደው ሁሉ አንቺን ያስቀድማል ወይስ መደበሪያ ሆንሽ ለገዛ ውጣ እንዱ መጫወቻ ምናምን ዳለቃ ልጠየቅ ይገባኝ እንዲያ እንዲህ ነበረ ካየ ህብረተሰብ ኑሮን ከተማረ ባልጠየቅም ትንሽ ልበል ስለሱ ለማገሰ ፍቅር ከተነሳ ክሱ አይደለም ለእኔ መስግፉ አይደለም ሁሎቹ ማያርፉ። ማታ ስገባ እግሬን አጥቦ ቡና ቀራርቦ እራት አዘጋጅቶ አብልቶ አጠጥቶ የሚያስተኛኝ ባል ካለ ኢንቦክስ አርግልኝ። ወይኔ በላቸው ወይኔ በላቸው። አለ ሰውዬው እውነቱን እኮ ነው። ከምር እንዴ ሚስት ነው ባል ነው የምትፈልገው? የኔ እናት እንዴ ይሄ ሁላ ነገር ካደረገ ምኑን ባሉ ነው? የቤት ሰራተኛ እንጂ እሱ ጓዳ ለጓዳ ሲንጎዳጎድ የውጭውን ስራ ማን ሊሰራው ነው? ማን መላ ይዞ ሊመጣ ነው? ኑሮ እኮ ተወዷል። የኔ እናት ጥፍርሽን እየበላሽ አትኖሪ። ግድ ነው ወጣ ብሎ ተፍተፍ ማለት። ለመርቅ የኔ አባት አሜን በለኝ። ልክ እንደዚህ አይነት እነበት ብዜኝ ወጡ በጊዜ ከሆኑ ሴቶች እግዚአብሔር ይጠብቅ። እንዝናና ብላት ዴት ይዛ ስትወጣ 5 ስታር ሆቴል ከመጣራል ይልቅ በቀበሌ ክበበ ለዛም በበየነ ተፍታ ምትል ምስት ይስጥ። ቃሪያ በሌለው በየነ እዚህ ቤት ቃሪያ የለም እንዴ ብለህ ስትጮ በብኔ ይያለው ብላ ከቦርሷ ስንቅ ቃሪያ የምትወጣ ምስት ይስጥ። እቺ ቅማርም ተባይ የሚመሰለሽ እምትሉና አዳምጥ እንመለስ። እሺ ማታ ስገባ እግሬን አጥቦ ቡና ቀራርቦ እራት አዘጋጅቶ አብልቶ አጠጥቶ የሚያስተኛኝ ባል ካለ ኢንቦክስ አርግልኝ። የኔት ወንዶ ነው አብልቶ አጠጥቶ አቅፎ የሚያስተኛሽ አባትሽ ብቻ ነው። የትኛው ወንድ ነው አብልቶ አጠጥቶ ዝም ብሎ ሲያስተኛሽ አየሽው? እንደ አይምሮሽ ምን ያህል ቢቀነጭርና ቢደነዝ ነው እንደዚህ አይነት ሐሳብ ሲያሰብሽው? እስቲ አንቺ ወንዱን ተይውና እኔ ከስራ ስመጣ እግሬናቷ አብልቶ አጠጣ ዝም ብላ የምታስተኛኝ ሚስት ካገኘሽ ኢንቦክስ አርግልኝ። ምን ያህል ከባድ እንደሆነ ምታውቅ ይሄን ለኔ ስታረግልኝ ነው። እንደዚህ አይነት ወንድ ምድር እኔ አለ ብዬ አላስብም። ምናልባት መርካቶ ምናልሽ ተራ አስቀጥቅጭ አስወይጄ እኔ አሰራልሻለሁ። እስከዛው ግን አንቺ እኔ የቀነጨር አይምሮሽ እንዲያስብ አድርጊው። ሲሪ ማለት እኔንም አታልፊ። አመሰግናለሁ። በእውነት በጣም የሚገርም ነው። አንዳንዴ እንዴት አይነት ነገር እንደሚመጣ አላውቅም። ሴቱ መጫወትና ማውራት በጣም ይችልበታል። እንደ ቀልድም ይሁን እንደምን በጣም የሚያስቅ ነገር ነው። እስቲ ሌላ ደግሞ ምን ይላል? ገንዘብ ከሌለው አታገቢው። አላገባው ምን ልንበላ ነው? አንቺስ? አንቺ ሰራማ እኔ መስራት የምፈልግ ሴት አይደለሁም። ቤት ሰርቶ ካላስገባኝ አልገባለትም። ሊያገባኝም አይችልም። የት ልንኖር ነው? ገንዘቤ ነው። ገንዘቡ ገንዘቤ ነው። ጥረህ ግረህ ብላ እንጂ ጥረህ ግረህ አብላት የሚልግ የለም። በነገራችን ላይ እንደዚህ ደቃቃና የላሸቀ ሀሳብ ይዛችሁ ሚዲያ ለወታችሁ አትመላጠጡ። ወይ መልክ የላችሁ ወይ ባህሪ የላችሁ። የምታስተላልፉት መልእክት የሆነን ትውልድና የሆነን ቤትን ይበጠብጣል። ዝም ብላችሁ አትበጥረቁ። እየወጣችሁ አልችልም አላውቅም ማንን ገደለ ምን ሆናችሁ ነው እንደዚህ አይነት አሁን የመጣችሁ አስተያየት ሰጪ ትዳር ላይ አስተያየት የምትሰጡ ምናምን በጣም የምታስቁ ሰዎች አላችሁ። ምን ሆነች ነው ደግሞ አንቺ? ምን ፊውዝ አቃጥለች ነው እንዴ? ሚዲያ ላይ ወጣችሁ የምታወሩትን ነገር እንኳን መገመትና ሚዛን ውስጥ እኔ በጣም እየገረማችሁ ስለሆነ ነው። ኦኬ አንቺ አሰሪም እሱ ሰርቶ ጥሩ ብር ከሌለው ለምን ታገቢዋለሽ? እንጂ ያንቺን ከርስ የሚሞላ ታዲያ አለ? ያንቺን ከርስ የሚሞላ በነገራችን ላይ እኮ የሆነ ልባም ሴት ሆነሽ
የሆነ እኮ ንግግርሽ የሚያምር ገዥ የሆነ እንኳን አትስሪ እኮ ችግር የለም። በጣም እኮ ብዙ ባሎች እኮ ሚስቶቻቸው ገዝቷቸው አብረው የሚኖሩ ተዋዶ ተከባብረው የሚኖሩ ሴቶች አሉ። አንቺ ግን ከየት ነው እንደዚህ አይነት ልሽቅ ያለ የወደቀ ሀሳብ ይዘሽ መጥበጩ ሚዲያ ላይ? እኔ በእሷ በእሱ ብቻ አለም አላችሁ ደግሞ ሴቶች አሁን አሁን የመጣችሁ እዚች ዱባይ ደርሳችሁ ስትመጡ አመላችሁ በቃ ሽንቴ ምሪ እንዳሉ ንፍጤ ማስቲካ ነው ማለት ትጀምራላችሁ። ደርሶ መልስ ለሳምንት ሄዳችሁ እኮ በቃ ለራሳችሁን ስገቡ እንደ ዲያስፖራ ነው ምትሉ የሆን ምግብ ኦኬ ይህን ነው የምንበላ ምናምን ማለት ትጀምራላችሁ። የመጀመሪያው ሜሪሽን እንደ ጥሩ ሙከራ ነው የምናይልሽ። በራስሽ ገንዘብ ቢሆን ኖሮ ነበር። በቀጣይ በራስሽ ገንዘብ ይቺ በለምን ፐርፐዝ እዛ ዱባይ ደርሳችሁ እንደምትመጡ እኮ እናውቃለን። ሂዱ፣ ችግር የለም። የሆነ እኮ ገንዘብ ይዛችሁ ሄዳችሁ ምናምን እቃ ገዝታችሁ የምትመጡ እኮ አይነት ብትሆኑ እኮ ችግር የለም። እንተዋወቃና እዛ ሄዳችሁ ገንዘብ ይዛችሁ ነው የምትመጡት። በጣም ዱባይ መሄዳችሁን እንደ ትልቅ ኢሹ አትዩት። ሀገር ውስጥ እንዴ ሰው እኮ ሻንጣ ለመሸከምም እኮ ተከፍሎለት ቲኬት እኮ ይዞ ይመጣል። ምን ሆናችሁ ነው? ከዛ እዚህ ትመጡና ብልጥጥጥጥጥጥ ነው። ኢትዮጵያ ውስጥ አብዛኛው ቲክቶከሮች ናቸው የሚሄዱት በገንዘባቸው ከፍሎ፣ ምክንያቱም ገንዘብ አላቸው እጃቸው አላችሁ ከተማ ውስጥ የምትተው ትሄዳላችሁ። በቃ አየር እያዝልን ይወጣልን ሽንቴ ምሪንዳ ነው። ምን ሆናችሁ ነው? ምናችሁን እያመማችሁ? ሽንቴ ምሪንዳ ነው እንዴ? ሲቀጥል እንደዚህ አይነት የላሸቀ ሀሳብ አታውጡ ሚዲያ ላይ። በቃ ይቅር ይቅር፣ ችግር የለም እኮ ይቅር። እኛ አንሄድባችሁም እንዴ? ምን አይነት እንደዚህ አይነት ገልቶ የሆንሽ ሴት ነች ደግሞ አንቺ? እንዴት እንደዚህ አይነት ወሬ ታወሪያለሽ? ቤት እንደሚበጠብጥ አታስቡም? የአንቺ ንግግር ልክ ነው ብሎ የሚያስብ ሰው አለ ስክሮል እያደረገ ሚያይ። ህፃናቶች ያዩታል ይህን ሀሳብ። የአንቺን ከርስ የመሙላት ደግሞ ወንድ ልጅ ግዴታ የለበትም ካላመነ። ገባሽ? መጽሐፍ ቅዱስም የሚለው ጥረግረህ ብላ እንጂ ጥረግረህ አብላት የሚል ቃል አልተጻፈም እዛ ላይ። በመዋደድና በመከባበር ግን እርስ በርስ ተፈላልገው ተዋደው የሚደረግ ነገር አለ። እሱ እስካሁንም ቤተሰብም ሲኖርበት የነበረ ትውልዱም እየቀጠለበት ያለ ሀሳብ ተወጡና፣ እዚጋ ግን ብር ከሌለው ምን አለሽ አንቺ? ስጀምሮ እስኪ ምን አለሽ አሁን አንቺ? አንቺ ምን እንዳለሽ ንገሪኝ እስኪ። እንዴ ምን ሆናችሁ ነው ግን አዎ በጣም ነው የሚገርመው። በዛ ላይ ደግሞ የሚያሳዝነው ምንድን ነው፣ ይህንን ቲክቶክ እንደዚህ ብዙ አይነት ነገሮች እንዳሉበት እያወቁ አንዳንድ ትዳሮች በቃ ሲናጉ በደንብ ይታያሉ። አቃቂር ሲወጣበትም ይታያል በጣም እና በጣም ያሳዝናል። የሰው ኢንተርቪው ለሌሎች ይጎዳል ይህንን ነገር ማሰብ እና አንዳንዴ በመዝናናት የሚደረግ ነገር ቢኖርም ነገር ግን ሌላው ሰውን ይጎዳል ወይ ብሎ የማሰብ ነገር ግዴታ ያስፈልጋል። እና ምን ትላላችሁ እስቲ እናንተ? ለእናንተ ትችዋለሁ። ወደ ሚቀጥል ቆይ ግን ምኑን ነው የወደድሽለት? መላጣውን ነው ውድድ ማድረግለት? ምኑን አድርስባችሁ? የመላጣ ፍቅር ሲወጣ ሲገባ ብልጭ ባለበት ወይ አንድ ጥያቄ ልጠይቅሽ። እሺ ምንድን ነው? ጠይቀኝ። እንትን የአባዬ ፀጉር ግን ለምንድን ነው የተመለጠው? እሱ ነው ያው በጣም ስለሚያስብ ነው። ስለሚያስብ ከማሰብ ብዛት ነው የተመለጠው። ያንቺ ለዛ ነው የረዘመው? ማለት ያንቺ የረዘመው ስትል? ያው የእሱ ከማሰብ ብዛት ከሆነ የተመለጠው አንቺ ስለማታስቢ ነው ፀጉር የረዘመው ማለት ነው። ምን ይሄ ምን አባቱ ባልቴት የሆነ ልጅ እንዴ? ምን አረኩኝ ማየ እንዴ? ጊዜው የመላጣ ነው። ፀጉሬን መመለጥ ነው የምፈልገው። እና ታዲያ እኛ ምን አገባን? አንተ ነበርክ እኮ ፀጉሬን ካላሳደግኩኝ ብለህ ሚኖክሲዲል ስትለቀለቅ የነበርከው። አሁን ደግሞ ፀጉሬን መመለጥ እፈልጋለሁ። ጊዜው የመላጣ ነው። ለምን? 400 ቪዲዮ ለመቀረጽ እኮ ፀጉሬን መመለጥ እኮ አይጠበቅብን። አንተም ካሜራ ስላልተደቀነብን እንጂ ከዛ በላይ ጉድ አለ። ፀጉሬን መመለጥ እፈልጋለሁ። ጦጣም ቂጧ መላጣ ነው። ፀጉሬን መመለጥ ነው የምትፈልገው እኮ ለምን? ስኬት ላንተ ማለት 400 ቪዲዮ መቀረጽ? እግሬ መመለጥ እፈልጋለሁ። አይምሮ እኮ ተመልጧል። እኔ ግን የምፈልገው ነገር ምን እንደሆነ ታውቃለህ? አንገት ቢመለጥ ነው። አንገት ቢቆረጥ ከላይክ ላይ ይጣራስ? አዎ በእውነት በጣም ይገርማል። የዚህ የመመለጥ ነገር አንዳንዴ በጣም ያስቀኛል። ያው እድሜንም የመሸወጅ አይነት መንገድ እየተደረገች ስለሆነች እና በጣም እየበዛ ስለሆነ በጣም ያስቃል። አንደኛ መለየት አስቸግሯል። ወጣቱም እንደ ሙድ አድርጎት ይዞታል። ያው እድሜ የሚገፋውም እንግዲህ እየገባበት ነው። በጣም በጣም መላጣ በስቷል፣ እየተብለጨለጨ ነው ማለት ነው። ለማንኛውም የራሳችሁን ኮሜንት ስጡበት እያልኩ ወደሚቀጥለው። ሀይ፣ በጣም ስሜታዊ ልሆን እችላለሁ፣ ታገሱኝ። ይህን ቪዲዮ ይዩት።
አንተ ምንም አለው ፈጣሪ እንደተቻቻላችሁ ያኑራችሁ ግን እኔ ድሮ እንደዚህ አይነት አን ሮማንቲክ ቪዲዮ ምናምን እንስራ ስለው ባለኝ ብዙም ፍቃደኛ ሳይሆን ሲቀር ስለምከብደው በጣም ስለወፈርኩኝ የመጀመሪያ ልጅን ኮለርኩ ማለት ስለምከብደው ነበር የሚመስለኝ ግን ቅንነት ነው ያጣው እሱ ቅንነት ነው ያጣው ተነሳሽነትና ግፊት ነው የሌለው እንደነ ቪዲዮ ላለ መስራት እንጂ ይሄው ያኝት አየን እኮ አየን እስቲ ፍቅርህን ግለጥልኝ እስቲ እንነጋገር ምናምን ስለው እሺ አረፍ በይን እንነጋገር ይሄ ሰው ፍቅርን ባንቀልባ ያስከደ እኔ እናንተ ለምንድነቁት ብለን እንነጋገር ለምንድነው እንደሰው ፍቅርህን ባንቀልባ ማትገልጥልኝ እኔ በጣም ነው ማዝ ነው በእውነት እንዴ አባን 8 አመት ሊሆነና እንደዛሬ ግን ተሰምቶኝ ያቀ ለምንድነው ከሰው በታችን ታረጋግ ተሸከመኝ እንድትሸከመኝ ነበርክ የሚታየኝ እኔ ብር የሌለው ወንድ ከሆነ የሚታየኝ ራሱ ብብቱ ምሸት ነው የሚመስለኝ ጫማው ምሸት ነው የሚመስለኝ ገንዘብ ካለው ግን አይ ሪስፔክት ዩ ማይ ብራዘር ቢግ ላቭ ኤንድ ቢግ ሪስፔክት አያቅድማዮቶቻችን ከሳር ጎጆ በስተቀር ምን ያፈሩት ጥሪት አለ እናት አባቶቻችን እኛን ከማሳደግ በስተቀር ወልደው እዚህ ለከማድረስ በስተቀር ምን ያደረጉት ምን ያፈሩት ጥሪት አለ ወንድሞቻችን ምን ያደረጉት ድርጊት አለና ነው ዛሬ ላይ እናንተ መጣችሁ ገንዘብ ከሌለው ወንድ ልጅ ባናቱ ይተከል ገንዘብ ከሌለው አልፈልገው ይሸተኛል ምጥዩ እስኩዝሚ እሱም እኮ ላንቺ ትሸጫለሽ እምሸጩ ደሞ ይቱ ጋር እንደሆነ ታውቂያለሽ አንቺ ገንዘብ የሌለው ወንድ ልጅ ሲሸጥሽ እሱ ደሞ ገንዘብ ቢኖረውም ባይኖረውም እምትሸጩ ምኑ ጋር እንደሆነ ታውቂያለሽ ክብርሽን ካልጠበቅሽ ትሸጫለሽ ላንደበትሽ ለከት ከሌለሽ አይጠጋሽም እንዴ ገላምጣ አይደለም በሙሉ አይንሽ አይሽም ሲቀጥል ደሞ ወንድ ልጅ እኮ በተፈጥሮ መራጭ እንጂ ተመራጭ እኮ አይደለም መርጦ እንጂ ተመርጦ እኮ አይደለም ህይወቱንም ትዳሩንም ላይፉንም የሚጀምረው ትልቁ ልዩነቱ ምንድነው ወንድ ልጅና ሴት ልጅ ጋር ያለው ልዩነት እነሱ መራጭ ሲሆኑ እኛ ደግሞ ተመራጭ ነን በፈለጋቸው ጊዜ በፈለጋቸው እድሜ በፈለጋቸው ሰዓት ቢኖራቸውም ባይኖራቸውም መርጠው ኩል የሆነቿን ሴት የተከበረቿን የነገሰቿን ክብሯን የምትጠብቋን ቁጥብ የሆነቿን ሴት ልጅ በፈለገው ሰዓት ወደ ህይወቱ አምጥቶ በልቡ ውስጥ ያነክሳታል ያከብራታል ይወዳታል እስከ ህይወት ፍጻሜ ድረስ አውራት ይኖራል ራሱንም ይሰዋላታል እንደዚህ አይነት ሴት ልጅ ገብቶሻ ሲቀጥል ደግሞ ያበሻ ወንድ ልጅ በተፈጥሮ ሬት ነው ፈጣሪ ሲፈጥረው ሬት አርግቶ ነው የፈጠረው ሬት ይቀመሳል አይቀመስም የማይቀመስ የማይበገር የማይሸነፍ እጁን የማይሰጥ ልብ በደንዳና ቆፍጣና የሆነ ማለት ነው ይብላኝ ለእናንተ ጥቅም እየፈለጋችሁ የሹገር ዳዲ እግር አጣቢና ገረዶናችሁ ለምትቀመጡ እኛን አንድ ላይ አትጨፍልቁን እናንተ እዛው የራሳችሁ ላይፍ ነው እዚህ ጋር ሌላ ላይፍ ነው ገብታችኋል አርግቶ የሚያገባት እሱ ክብሯን የምትጠብቋን ሴት ነው እሺ እናንተ ብላችሁ ጥቅም ለሚፈልገው ወንድ ልጅ ስታሸረግዱ ያበሻ ወንድ ልጅም ደግሞ ቆጠን ኮራ ብሎ ቢኖረውም ባይኖረውም ደምግባቱ ብቻ ያኮራል በደምግባቱ ብቻ ኮራ ጅንን ብሎ አብሎ መርጦ ኩልን ቻል ሴት ወደ ህይወቱ ያመጣታል በጣም ነው የተናገረችው እርግጠኛ ነኝ እንደሚመቻችሁ ነው የናንተን አስተያየት እንግዲህ በሷ ላይ እንግዲህ ስጡ ማለት ነው ለማንኛውም እንግዲህ አንዳንዴ በወንዶች ዙሪያ እንደዚህ ያቀርቡት ለምንድነው ያው የተለያየ ጊዜ ላይ አይታችሁ እንደሆነ ስለሴቶች በብዛት አቀርበ የነበረና አንዳንዶች ትንሽ ተረብ ስለአደረጉኝ ሲደሙ ዛሬ ስለወንዶች አንዳንድ ጥሩ ነገሮችንም ቢሆን ቢየነችን ነገር እንግዲህ ያቀርብኩላችሁ እንደሚመቻችሁ እርግጠኛ ነኝ የራሳችሁን አስተያየት ስጡ ይያልኩኝ ወደሚቀጥለው ይሄዳለሁ ፔጀር እኔ ኮሆዴ ባዶ ነው ይላል አንደንስ እኔ አፌ ይናገራል እንጂ ሆዴ እንደዚህ የሚባል ነገር የለም እኔ መቤት ስርዓት ያዥና እኔ ጾም ጸሎት ያዥ ሲቁጭ በእና አንዶር እንፈቅድልሻል ወይ በስነ ስርዓት ወይ 7 3 7 ግቢ ወይ ሆነ ነገር አርጊ እኔ ሆዴ ባዶ ይባል ነው ጥይትም ይወል ከተተኮሰ በኋላ ቃታው ባዶ ሆኖ ነው እዚህ ጋር የሚቆም የወጣው ነገር ነው ጾም ይገል የተኮሳችሁ ሚስት የምትገሉ የተኮሳችሁ ባል የምትገሉ ሽጉጥ የላችሁ ይሆናል ግን በቃል የተገደሉ ስንቶች ናቸው መቆም ያቃታቸው እኔ አንቺ አልኩ ዘሙ አሉ ጆሪ ይንጫል ስድቡ ይላሉ አንደርስ እንዴ ሆዴ ባዶ ነው ይሄው ይውት ከፈለጋችሁ ቃታው እንደሱ እኮ ማለት ዝም ብላችሁ አታውሩ እግዚአብሔር አንድ አፍ የሰጣችሁ ትንሽ እንድታወሩ ነው ሁለት አይን ሁለት ጆሮ ምናምን ሁለት እግር ሁለት እጅ ሰጥቶ አንድ ነው የሰጠው ይሄ አደገኛ ስለሆነ ተጠንቀን እንድናወጣ መጽሐፍ ቅዱስ መርዝ የሞላበት ብልቃጥ አለ እዚህ ውስጥ በዚሁ አንድ እንዴት አንድ ጉርጓድ ውስጥ መራራም ጣፋጭም ይቀዳል በዚሁ አንደበት እግዚአብሔርን ተባርካላችሁ በዚሁ አንደበት እንደ እግዚአብሔር ምሳሌ የተፈጠረውን ሰው ትረግሙበታላችኋል ይሄ አይሆንም ማለት አይሆንም ማለት ሁልጊዜ ተጠንቀቁ
ስፔሻሊ ተጋብታችሁ ስትኖሩ የምትናገሩት ነገር ተጠንቀቁ። የምትተፉት መርዝ እንዳይሆን። ለዚህ ነው አንደበት ሰዓት ነው የፍጥረትን ሩጫ ያቀጥባል። አይገርም? የፍጥረትን ሩጫ ዲስቲኒ ያጠፋዋል። ስለዚህ ቀላል ነገር አይደለም አፋችሁ ውስጥ ያለው። ሞትና ህይወት በመላስ እጅ ላይ ነው ይላል። የሚወዱት ሰዎች ደግሞ ፍሬዋን ይበላሉ ይላል። አፋችሁ ውስጥ ሞትም ህይወትም አለ። ተጠንቀቁ። ንግግራችሁ መቼ ሁልጊዜ በጨው ይቀመም። ሰው ውስጥ ገብቶ ካደረ በኋላ አይመም፣ እጅ አይበል። ቀምሙት። ዝም ብላችሁ አትናገሩ። ንግግራችሁ ሰው ይጎዳል። መቼ ሁልጊዜ ንግግራችሁ። ግንኙነትን መስራት ትፈልጋላችሁ? አዎ። የትዳር ህይወታችሁ ጥሩ እንዲሆን ትፈልጋላችሁ? አዎ። ሁልጊዜ ተጠንቀቁ ስትናገሩ። ቺኳን ስሰክሳት ዝም ብዬ ስሙላት፣ ይህ የምታዩ ፎቅ የፋዘር ነው ስላት፣ ብራዘር ሳውዝ ነው ሲሰሪም ዱባይ ነው፣ አክስቶቼ ጀርመን፣ አጎቶቼ ቻይና፣ ዘርማን ዘሬ ሁሉ አገር ውስጥ የለምና እዚህ ያሉት ንብረት ሁሉ እንዳስተዳድር፣ የፋብሪኮቹንም ቀረጥ እንድከፍል፣ እጣ ተጣጥለን ቢደርሰኝ እንጂ ድል፣ ጭራሽ እዚህ ባልቆም አሁን ካንቺ ጋራ እያልኩኝ ሳቅራራ፣ ዝም ብዬ ሳወራ ቺኳ ተመስጣ አትኩራ ብታይም፣ ይኸው በዚህ በኩል አህያ እየነዳ ፋዘሬ ከች አይልም። መምጣቱ ሳያንሰው ልጄ ብሎ ጠራኝ። አስበላኝ። እኔም አቤት አልኩት አባቴ ነውና፣ ቺኳም በቃ ትለፍ ከአባቴ አትበልጥም፣ ያጋጣሚ ነገር ይፈጠራል። ጭር ባለ ስፍራ ሳይኖር ትምልካች። ሰው እንደሆነች ነግራኛለች፣ ሰው እንዳልሆነች አውቃለሁኝ። ከእኔ ጋር ባለም ብትበላም ደግሞ ስጠፋ አያለሁኝ። ሰው እንደሆነች ነግራኛለች፣ ስራዋ ሁሉ ያስታውቃል። ቀርበው ካላዩት ባይን ብቻ ስኳር ይሁን ጨው ማንስ ያውቃል። አላመንኩኝም ሁለቱንም፣ ሀሳቤ ትሁን ወይንስ ሰው። የደበዘዘ ህሊናዬን ከመንገድ ይዤ ሳልመልሰው፣ የፊቷን ፍካት ያየውና ሀሳብ ናት ብዬ ሳልደመድም፣ ስትነካኝ ቀልቤ ብስታለሁ። ለስላሴዋ አይካል ህይወት አይሏት ወይን ሞት፣ መርዶ አይሏት ወይም ተስፋ። በመንፈስ ቤቴን ስታጣብብ፣ በእውን ቤቴን ስታስፋፋ፣ ሰው እንዳይሏት ምትሃተኛ ምታቆመላት አንዱ ልቤ። ደግሞም ስታስል እያየኋ ተፈጠርኩ እንዳልል በሐሳቤ። የሆኔም ሆነ አጋሃድ ዓለም ቅሸቴም ሆነ ማትያዝጉም፣ ለአንድም ሰው እንኳን ሳላሳያት ብቻዬን ፍቅርን ሳልጎመጉም። ሰው ነኝ እያለች ስትሰወር መንፈስ ኪነቷን የታደምኩኝ፣ ምን እንደሆነች ላስረዳ ስል እብድ ተብዬ ተገለልኩኝ። አሁን እንግዲህ ወደ ዩቲዩብ ቤተሰቦች እንደተመለከታችሁት ከዚህም ከዛም ለእናንተ ይመቻል ብዬ ሰበሰብኩት ይህን ይመስላል ማለት ነው። ከተመቻችሁ የተለመደችዋል ላይክ አድርጉልኝ። ላይክ በጣም ይጠቅማልና ራይት ነው አሁኑ አድርጓት። እንግዲህ ላይክ ማለት ነው። ኮሜንታችሁ ሀይል ለኝ። በተረፈ አዲስ የሆናችሁ ደግሞ ቤቴን ጎብኘት አድርጋችሁ እንግዲህ እንደተለመደው ሰብስክራይብ አድርጉልኝ እላለሁ። በተረፈ መልካም ጊዜ ይሁንላችሁ። እንደተለመደችው አንዲት ነገር ጠብ አድርጌ ልለያችሁ። ደህና ሁኑ። በነገ በሸዋም የለሽ እንጃ በጎንደር አማርኛ ቀን የምትመረምር ታሽቀደር የሲነጋለሙት ላፈራድ ለመሰራውት ስሙን የሰይቸሽ ናሳ ብለሽኝ አምሳ ሞላና ጮሌ ቀደመኝ የመረት የመረት የወሎ ወሎ እንዘለቃ ልቤ ላንቺ ወሎ ሰውኮነናሽ እሱ አስቃለሽ እኛ ሰኝንገልን አብደላና ዋጁ ተደጋጋፊ ነው። ፍቅርና ገንፎ ትኩስ ትኩስ ነው። ከበረዶ ወዲያ ምቀኛው ብዙ ነው። አትውጣ በደጄ አትውረድ በደጄ ቀን የጎደለለ ትጠፋለህ በእጄ ተመከር አንተ ሰውዬ ተመከር እንደ መጫት አልጋ በደም ሳትነከር አየር ነው ወቤቱ ሰማይ ነው ወቤቱ የኔ ነው ታውስቶ እሱ መሰራሱ አንተ ልጅ ይበላ አንተ መሬት ታርሶ የኔ ዲያዋለው ሷል የኔም ሄጄን አንተ መጥፊያ ደርሷል። ወርካ ሞኙ ሳያብብ ያፈራል አንዱን ሳመቱት አንዱ መች ይፈራል። ብለነው ሳልሆነ ነገሩ ብርኖ ልጅ ስም ነው አገሩ።